ጤና ይስጥልኝ እንደምን አላችሁ የተወደዳችሁ የተከበራችሁ የፕሮግራማችን ተከታታዮች በየሳምንቱ የመጽሐፍ ቅዱስ ጥናት ውይይት እናቀርበው የዛሬውን ፕሮግራም ይዘን سنቀርብ በጌታ ፍቅር ሰላም እንላችኋለን ሰላም ለእናንተ ይሁን የዛሬው የመጽሐፍ ቅዱስ ጥናታችን ጌታስኪ መጣብ በሚል ርዕስ የሰንበት ትምህርት መምሪያ የመጽሐፍ ቅዱስ ጥናት ውይይት አርስቱ በሰማይ ሀብት መሰብሰብ በሚል በመንፈስ ቅዱስ ምሪት ይህንን የውይይት መድረክ ለእናንተ ይዘን ቀርበናል። ከነኚህም የቀረቡት ውስጥ ዶክተር ማርቆስ ፈልታሞ ከሜሪላንድ፣ አቶ ሀሳቡ ሀንቃሞ ከሜሪላንድ፣ አቶ ኢሳያስ ብርሃኑ ከሜሪላንድ፣ እኔም እንዲሁ ራሄል ከቨርጂኒያ ነኝ። እና ፕሮግራማችን ከመጀመራችን በፊት ዶክተር ማርቆስ ፈልታሞ የጸሎት የመግቢያ ጸሎት ያደርጉልናል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ እንጂ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሥጋውያን ምድራውያን በግዙፉ ነገርና በአሁኑ የምናተኩር ያንተ ልጆች ዛሬ ላቅና ከፍ ያለውን ሰማያዊውን መንፈሳዊውን በእምነት አይን የምንመለከተውን የነፍሳችንን ነገር እንድናተኩር በዚህ በሚያልፈው ምድር የሚያልፈው ንብረታችንን ለማያልፈው መንግስትህ እንድናውል ሌላ እድል ሌላም ጌታ ሆይ በረከት ያለበትን ጊዜ ቀድሰ ስለሰጠህን እጅግ አድርገን አመሰግናለን። በቂዎች አይደለንም፣ አዋቂዎችም ልቆችም፣ ግን ለነፍሳት የምጠቅመውን የሚያስተምረው መምህሩ ቅዱስ መንፈስ ከጅማሬው እስከ መጨረሻ ከኛ ጋር እንደሆን እንጋብዛለን። የእኛ ድምፅ የእግዚአብሔር መልእክት ለልብ ሁሉ ሰማያዊውን ስንቅ የሚያበስር እንድላክልን እንጋብዛለን። እግዚአብሔር አምላካችን አንደበቶቻችን ልቦቻችን ለሰማያዊው ራእይ የተገለጡ እንደሆኑ እንለምናለን። የምሰሙን እኛን ደካሞችን ሳይሆን ወይም ደግሞ ጉራማይሌ የሆነው ቋንቋችንን ያንተን የእግዚአብሔርን ለመጨረሻ ጊዜ የተላከውን የፍቅር መልእክት እንዲያዳምጡ ልብ እንድሉ እንድኖሩበት እንጸልያለን። ስለሰማንም እጅግ አድርገን እናመሰግናለን። በተወደደው ልጅ በጌታ ኢየሱስ ክርስቶስ ስም ስንተስማን አሜን። ሲያብሪ ባርክ ዶክተር ማርቆስ። እንግዲህ ፕሮግራማችንን ቀጥላለን። አንተ ይያልኩል ጣራችሁ ነው። እንግዲህ በክርስቶስ ወንድሞቼ እንኳን ለዚህ ፕሮግራም መጣችሁ። የዛሬው ሰንበት ትምህርታችን እንግዲህ በተከታታይ ስንማር ስድስተኛው ሰንበት ትምህርት ነው። በሰማይ ሀብት መሰብሰብ ይላል። እንግዲህ የዚህ 13ኛው ሰንበት አርስት ጌታስኪ መጣ ድረስ የርሱን ንብረት ማስተዳደር በሚለው ርዕስ የስድስተኛው ትምህርት በሰማይ ሀብት መሰብሰብ የሚለው ነው። በዚሁ መሪ ጥቅስ ላይ የዚህ መሪ ጥቅስ ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ሰው ስለ ነፍሱ ቤዛ ምን ይሰጣል? ይህ በማርቆስ ወንጌል ምዕራፍ 8 ከቁጥር 36 እስከ 37 ያለ ነው። እንግዲህ ኢየሱስ ብልህና ዝገት በሚያጠፉት ሌቦችን ቆፈረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ፣ ነገር ግን ብልም ዝገትም በማያጠፉት ሌቦችን ቆፈረው በማይሰርቁት ዘንድ ለእናንተ በሰማይ መንገድ መዝገብ ሰብስቡ ይላል። ይህ በማቴዎስ ወንጌል ምዕራፍ 6 ቁጥር 9 19 እና 20 ነው። እንግዲህ ይህንን በተመለከተ
በሰማይ ሀብት ለመሰብሰብ በሚለው ርዕስ ነው እንግዲህ የዛሬው ውይይታችን ምን ወያየው እነኚህን ነገሮች ስንማር በመጽሐፍ ቅዱስ ታሪክ ውስጥ ያሉትን የእግዚአብሔር አገልጋዮች እንዴት አርገው ሀብታቸውን በሰማይ እንዳደረጉ የሰማይ ሀብትስ ምን እንደሆነ እነኚህን ውይይቶች እንወያያለን። በዚህ ውይይት አንጻር ነገሮችን ባጭር ባጭሩ ለማድረግ ውይይቱ ላይ ሰፋ እንድናረግ ስለምንፈልግ ወንድሜ ዶክተር ማርቆስ የመጀመሪያውን ሐሳብ ላንተ አቀርባለሁ። ኖህና ጸጋ ይልና ኖህ በእግዚአብሔርን ከመታዘዙ የተነሳ ምን ዋና ለውጦች በሕይወቱ ተከሰቱ? ለማይቀረው ጥፋት ማስጠንቀቂያ ሲሰጠው ሊሰጠው በሚገባ ዓለም ውስጥ በዚህ ቦታ ለራሳችን ምን መሮችን ማግኘት እንችላለን? እንግዲህ ኖህና ጸጋ በሚለው የኖህ ጋ ምን ትምህርት እናገኛለን በሚለው ከዚህ ጥናት ውስጥ የተረዳኸውን እንድታብራራልንና ችን ጥያቄን መልስ እንድሰጠን ጊዜውን ለወንድሜ ዶክተር ማርቆስ እሰጣለሁ። እግዚአብሔር ይስጥልኝ እህቴ ራሄል፣ ይህንን ጊዜያዊ ወሳኝ ጥያቄ በመጠየቅሽ እግዚአብሔር ለዚህ ጥያቄ በራሴ የሆነ ብቃት እንደሌለኝ በማስገንዘብ ግን መጽሐፍ ቅዱስ ለራሱ የሚናገረውን በማብራራት እጀምራለሁ። በመጀመሪያው መጽሐፍ ከመጽሐፍ ቅዱሳችን ዘፍጥረት ምዕራፍ 6 ቁጥር 8 እና 9 ላይ በማንበብ ልጀምር ነው። ግን በእግዚአብሔር ፊት ሞገስን አገኘ። ኖህ ግን ነው የሚለው። ሌሎች ከዛ የእግዚአብሔር ጸጋ ያልነበራቸው ነበሩ ማለት ነው። ከላይ እግዚአብሔር በፈጠረው ሰው ላይ እንዴት እንዳዘነ ይናገራል። እንዲያውም ለማጥፋት እስክነሳ ድረስ ኖህ ግን። እኛም ዛሬ በግን ዓለም ውስጥ መግባት ሊኖርብን ነው። በእግዚአብሔር ፊት ሞገስን ጸጋን ማግኘት ማንም ሰው ያካበተውን የሰበሰበውን ሀብት በአልበቃኝ ለእኔም አልሆነኝ በሚል ህይወት ውስጥ እንደሚያልፍ የራሴ ህይወት ምስክር ነው። ታላቅ ጥረትን ይጠይቃል። በስራ በድካም በመውጣት በመግባት ጠዋት በመነሳት አምሽቶ በመመለስ የተገኘውን ገንዘብ ንብረት እውቀት ብሎም ጊዜ ሰማይ ማዋል ማለት ምን ማለት ነው? አስቀድሞ መላክ ማለት ምን ማለት ነው? ገንዘብን ወደ ሰማይ ቀድሞ መላክ ማለት ምንድነው በሚለው ጥያቄ ላይ እኔ ራሴ ነፍስ እስካወቅኩ ጊዜ ጀምሮ በምድር ላይ ስኬት ከምለው ቃል ጋር ነው ያደኩኝ። መሳካት ማለት ሀብታም መሆን ማለት ነው። ገንዘብ ማግኘት ማለት ነው። ቤት ንብረት ማፍራት ማለት ነው። የብዙ ታላላቅ ቤተሰብ አባል መሆን ማለት ነው። ይሄ ሁሉ የምድራዊ ግኝት ነው። ያንን ኖህ እንዴት ነው ያዋለው? የኖህ ሕይወት እንዴት ነው ከምድራዊነት ወደ ሰማያዊ ንብረት ሰብሳቢ ብቻ ሳይሆን ለሰማያዊ ጉዳይ ማዋል የቻለው? ቀላል አይደለም። ኖህ እንዳልቻለ አሁን ያነበብኩት ጥቅስ በራሱ ነው። ኖህ በእግዚአብሔር ፊት ጸጋን ሞገስን አገኘ። እኛ አዲስ ካልተወለድን ለገንዘብ ያለንን ፍቅር ልንቀንስ አንችልም። ለኔ ከማለት ልናርፍ የምንችለው በክርስቶስ አዲስ ፍጥረቶች ስለነን ብቻ ስንችል ነው። ወር ልንሆን ስንችል ብቻ ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 17 ኖህ በእግዚአብሔር ፊት ጸጋን ካገኘ በኋላ አሁን
የሰማያዊው ነገር ለመመጣው ፍርድ ነፍሳትን ከመመጣው ፍርድ ነፍሳትን ማስመለጥ ነገር እርሱ ሚዛን ደፋለት። እጅግ ደስ የሚለው ዛሬ እኛ የዛ ጸጋ ስራ ፍሬዎች ነን። የካም ልጆች፣ የኩሽ ልጆች፣ የሰምና የያፌት ልጆች ከጥፋት ዋ ዛሬም ፍርድ አለ። ኖ ብዙ የሚይዘው የምጠበው ጊዜውን የምሻማበት ነገር ሁሉ ሞልቶ እያለ መርከብ ለመስራት ወጣ። አንደኛ በዚህም እንኳን የተፈተነው እጅግ ብዙ ነው። ዝናብ ብሎ ነገር እንኳንና የጥፋት ውሃ ከሰማይ መዝነብ ይቅርና ዝናብ ብሎ ነገር አልነበረም። ይህ ራሱ አእምሮን የምገዳደር ነገር ነበር። የሚሳለቁ ነበሩ፣ የሚያፈዙ ነበሩ፣ የሚያሾፉ ሰዎች ነበሩ። ግን እርሱ መልእክቱ ለደህንነት ስለሆነ ስሙን አጎደፉት። አላዋቂ፣ በሳይንስ የማይጠቀም ያልሆነውን ነገር ሊሆን ይችላል ብሎ አፈዙ፣ ተቹት፣ አዋረዱት። እርሱ ግን ጊዜውን፣ ሰዓቱን፣ ገንዘቡን፣ ንብረቱን ያዋለው በነዚያ የሚያደርጉትን የሚናገሩትን የማያውቁትን ሰዎች ለደህንነት እየሰራ ነበር። ከትምህርቱ ውጪ ደግሞ በህይወቱ በማይሰብክበት ጊዜ ሁሉ ያን መርከብ እየሰራ ነበር። ሶስት ፎቅ ያለው መርከብ፣ የመጀመሪያው ፎቅ ለሰዎች፣ ሁለተኛው ፎቅ ለእንስሳት፣ ሶስተኛው ፎቅ ለመኖ ለእቃዎች ማሰባሰቢያ ነበረ። ዛሬ ሶስት ፎቅ እኔ ምን ያህል ከፍታ እንዳለው መገመት ይችላለሁ። እና ያንን እቃ እንዴት አድርጎ ሰራ? ዛሬ ዝግምተ ለውጥ ትምህርት ምንድን ነው የምናገረው? ፍልስፍና የሰው ልጅ ከትንኝ፣ ከትል፣ ከግንት ከነበረበት እየተሻለ እየተሻለ እየሰመረ አእምሮ እየዳበረ የምለው ትምህርት ዛሬ በዚህ ትምህርት ላይ ሐሰተኛነቱ የሚጋለጥበት ጊዜ ላይ ነው። እንዴት? ክሬን ይሄ የምናየው እቃ ተሸካሚው ወደ ሶስተኛ ፎቅ፣ አራተኛ ፎቅ፣ አምስተኛ ፎቅ፣ ሰባተኛ ፎቅ፣ 12ኛ ፎቅ፣ 51ኛው ፎቅ ኢትዮጵያ አሁን የኢትዮጵያ ንግድ ባንክ የተሰራም እንደዚህ ተሸክሞ እቃ የሚያወጣ ነገር አልነበረም። ታዲያ እንዴት ሰራው? በምን እንጨት ሰራው? በማን ገንዘብ? ገንዘብ ፋንድሬዝ አድርጎ ነበር? እንዴት ሰበሰበ? ያን እቃ ሁሉ እንዴት አገኘ? ዛሬ ይህንን በምመለከትበት ጊዜ ለራሴ የመጽሐፍ ቅዱስ እውቀት ጥልቀቱ እኔ ልገምት ከምችለው እንዴት ሰፊ እንደሆነና እንዴት ከፍ ያለ እንደሆነ መገመት ቻልኩ። ወገኖቼ በዚህ በ21ኛው ክፍለ ዘመን እኮ አይደለም ፒራሚድ የተሰራው። ወይም ደግሞ የአክሱምን ሐውልት ተመልከቱት። በምን እውቀት ሰሩት? እግዚአብሔር አብሯቸው ከነበሩ ሰዎች የተገኘ ስልጣኔ እውቀት ጥበብ ነው። አንድ ነገር የተረዳ ነው ስለ ኖህ ምንድን ነው? ቅድም ያላነበብኩኝ ኖህም በትውልዱ ጻድቅ ፍጹምም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ወገኖቼ ከምድር ሀብት ፍቅር፣ ራስ ወዳድነት፣ እኔ አልችልም፣ ጊዜ የለኝም፣ ሀብት የለኝም፣ እንዴት ብቻዬን፣ ልጆቼ ብቻ ቢያግዙኝ፣ ያን ሁሉ ችግርን ብቻ ከሚያይ ማንነት መላቀቅ የምንችለው ከእግዚአብሔር ጋር ስንሆን ብቻ ነው። እንደማናችንም ለራሱ ቤት፣ ታላቅ ሕንፃ፣ ስም ማሰራት ይችል ነበር። እንደማናችንም ልክ አሁን ካፒታሊዝም እንደሚያስሮጠን ለራሱ ንብረት ለቤቱ ሊሰበስብ ይችል ነበር። እርሱ ግን የተለወጠ ሰው
إن كان لراس مالت لبيته لا ألم يمهنون يدين النتن مركب سرع بيسوس كريستوس كلهم بمسلو كلهم يتشالا كتشبلن بمرقمت هي أكايا إنشات مبالو يسينيونو بس أقول دوس exactly هنن عينت إنشات زغبا يون تديون ويرا يهون تقول إنشات يهون يعنين أيغلس جين جس بعمرو هاتشن عين إندن الملكة جنب فلقو نقل قال كجيت عقار يهون نو أكايا دون كمان قارا درك كجزيابر قارا درك جنزب كهتما كجزيابر قارا كونو نبرت كهتما كجزيابر قارا كونو يعني يقولو የእግዚአብሔር ካሆነ ያን ጊዜ ትልቅ ነገር ይሰራል ወንድሞቼ እህቶቼ ሰሚዎቼ ሁላችንም ጊዜያችንን ንብረታችንን እኛነታችንን ለእግዚአብሔር አሳልፈን በመንሰጥበት ጊዜ ትንሹ ነገራችን ትንሹ ጊዜያችን ለታላቅ ነገር ይሆናል 120 አመት 99 አመት እንደሰራው ታሪክ መጽሐፍ ቅዱስ አይናገርም ግን 99 አመት መርከብ ዝሰራ ከዛም ባለሰ ጊዜ ጨርሶ ሊሆን ይችላል ግን የትግስትም ሰው ስለነበረ ለዛ ያህል ጊዜ ምናልባት አሽዋፎች አላጋጮች የሚያስማጥጡ አንድ ቀን ይሄ መልእክት ገብታቸው ይድኑ ይሆነ ነው ብሎ ራሱን ንብረቱን ህይወቱን ለጌታ ሰጠ ገንዘብን ይዞ እንዳልመጣ ይዞ እንደማይል ስለሚያውቅ አስቀድሞ ላከው በምን በደንነት መንገድ ላይ በማዋል ይህ ከሁላችን የሚጠበቅብንና መልካም ምሳሌ ማክሰኞ ጋር ሲሆን ደግሞ ገንዘብ ሰኮናውን የነከሰበትን ሌላ አሳዛኝ ታሪክ እንመለከታለን አሁን ግን ለኛ ኖህ የተወለደ መልእክት ካለ ባለው በአከባቢ ባለው በትንሹ ነገር ትልቅ መርከብ የደህንነትን መርከብ ለኛ ለእንስሳት ለሰው ሁሉ እንሰራዘን ተጠይቀናል አዎ ንብረታችን የእግዚአብሔር ስጦታ ነው ለእግዚአብሔር እናውላለን እንደዛ እንድናደርግ እግዚአብሔር ይርዳን በጣም ግሩም አርገነ ዶክተር ማርቆስ ያቀርብክልን እግዚአብሔር ይባርክ አሁን ደግሞ ወደሚቀጥለው አርስት እንሄዳለን የሚቀጥለው ደግሞ እንደዚሁ ሌላ በእግዚአብሔር አገልጋዮች በመጽሐፍ ቅዱስ ታሪካችን ውስጥ እንደዚሁ ደግሞ ለእግዚአብሔር ታማኝ ሆኖ ሀብታቸውን በሰማይ ሰበሰቡ መዝገባቸውን ወደዛ ያረጉ አብርሃምና አብርሃም የታማኞች አባት በሚለው ርዕስ ወንድሜ ሐሳቡ የሚቀጥለውን እጠይቃለሁ አብርሃም የታማኝ አባት ብሎ በዘፍጥረት 12 ከ1 እስከ 3 ላይ በሚለው ላይ ከዚህ ተስፋና ተስፋውን ከመቀበሉ የተነሳ የምድር ወገኖች ሁሉ እንደተባረኩ ይገልጻል። ከዛ መባረኩን ብቻ ሳይሆን እዛ ሊገጥመው የቻለውን የአብርሃምን ታሪክ ጠቅላላ መረዳት በሰማይ መዝገብ ሀብት መሰብሰብ በሚለው ያለውን የመጽሐፍ ቅዱስ ጥናት በዚህ አርስት ይዛቤ ያለን ግንዛቤ እንድታብራለን ይሄን ጥያቄ ላንተ አቀርባለሁኝ ወንድም ያሳቡ ስለ በሰማይ ሀብትን መሰብሰብ የሚል ሐሳብ ነው ከመጽሐፍ ቅዱሳችን እየተወያየን ያለነው እና ይቻላል ማለት ነው በሰማይ ሀብትን መሰብሰብ ገንዘባችሁን ሀብታችሁን ብልም በማይበላበት ሌቦችም ቆፍሮ በማይሰርቁበት ጥፋትም ስጋትም በማይኖርበት በዛ አስቀምጡ የሚል መጽሐፍ ቅዱሳዊ ምክር አለና በሚድል አታስቀምጡ የሚል ገንዘባችሁን ለሁላችንም የተሰጠ ምክር ነው ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜ ሲያስተምር ለብዙዎቹ የመከረው ምክር ገንዘብ ያለበት ቦታ ብዙ ጊዜ ልብም በዛው ይሆናል ሀብ ገንዘባችን ቤታችን ውስጥ ካስቀመጥን ልባችንም ቤታችን ውስጥ ነው የሚሆነው ገንዘባችን ባንካችን ውስጥ ብናስቀምጥ ልባችንም ባንካችን ውስጥ ነው ገንዘባችን ህንጻችን ላይ ብናስቀምጥ ልባችንም ህንጻችን ላይ ነው የሚሆነውና እግዚአብሔር ግን ሲመክረን ገንዘባችሁን በሰማይ ሰብስቡ የሚል ነውና ወንድሜ ዶክተር ማርቆስም ያነሳው ነው ገንዘቡን እንዴት አርጎ በሰማይ እንደሰበሰበና
አሳይቶናል። አሁን ቀጥለን የምናየው አብርሃምም ደግሞ እንዴት አርጎ እግዚአብሔር የሰጠውን ንብረቱን ሀብቱን በሰማይ እንደሰበሰበ ሚገልጽ ሐሳብ ነው የምናየው። ስለ አብርሃም ሀብቱን እንዴት በሰማይ እንደሰበሰበ ከመምጣታችን በፊት ታሪኩን ብናይ የተሻለ እና የበለጠ ግንዛቤ ልንወስድ እንችላለን። አብርሃም የብዙዎች አባት ወይንም የተባረኩት ሰው ለተባረክነው ለሁላችንም በእምነት ምሳሌ በመሆን ለሁላችንም መባረክ ምክንያት የሆነ ወይንም ሁላችንም የተባረክነው በአብርሃም እንደሆነ መጽሐፍ ቅዱሳችን ይነግረናልና የአብርሃም አባት አለ፣ የአብርሃም አያት አለ። እንዶ ባጭሩ እንኳን ብንል በዘፍጥረት ምዕራፍ 11 ላይ የአብርሃም 11:24 ላይ ምን የሚላል? የአብርሃም አያት የአብርሃም አባት ታራን ነው። የታራን አባት ደግሞ ናኮር የሚባል ነውና ናኮር የብዙዎች አባት አልሆነም፣ ወይንም ታራን የብዙዎች አባት አልሆነም። እኛ በሚናስበው በእድሜ ቢሆን በቀድሞ በመወለድ ወይም ወረፋን በመያዝ አይደለም የብዙዎች አባትና ለብዙዎች በረከት የሚቆረው ቀድሞ በመምጣት እድሉንም በማግኘት እንዳልሆነ የአብርሃም አያትም የብዙዋን አባት እንዳልሆነ ወይንም የአብርሃም አባት ሐራንም የብዙዎች አባት እንዳልሆነ በሚንረዳበት ጊዜ በመወለድ አይደለም ጉዳዩ። ታዲያ በምንድን ነው የሚለውን በዘፍጥረት ላይ 12ኛው ምዕራፍ ላይ ነው የአብርሃም ታሪክ የሚጀምረውና እግዚአብሔር አብርሃምን አለው፣ ከአገሪ ከዘመዶች ከአባቲ ቤት ተለይተ እኔ ወደ ማሳይ ምድር ውጣ፣ ታላቅ ህዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብራለሁ፣ ለበረከት ሁን፣ የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ። ይሄ እግዚአብሔር የሰጠውን ተስፋ በመያዝ አብርሃም ሂድ ወዳለው ከሞቀበት ቤቱ ንብረት ካፈራበት ዘመዶቹ አጠገቦቹ ካሉበት ለቆ እግዚአብሔር የነገረውን ቃል አምኖ ለቃሉ ታዞ ሲወጣ እናያለን። ይህ ነው የአብርሃም የመሲሁ ወይንም የክርስቶስ ኢየሱስ የዝር ግንድ እንዲሆን እዚህ ላይ ታሪክ ሲጀምር እናያለን። ዝርዝር ሐሳቦች ባይሰጡም አብርሃም የተወለደበት ቀድሞ ዓመታት ነው የኖረበት አገርን ትቶ መውጣት ነበረበት ለዚህ ቃል ታዞ። ይሄ ውሳኔ ቀላል ውሳኔ አልነበረም፣ በቀላሉ የሚታይ ውሳኔ አይደለም። ይህን ለማድረግ አንዳንድ ምድራዊ ድሎቶችን ምቾቶችን እንደተወ ምንም የሚያጠራጥረው ነገር የለም። ያ ካለበት ከሚኖርበት ወደማያውቅበት ቤት ካለበት ቤት ወደሌለበት ነው እየሄደ ያለው። ዘመድ ካለበት ዘመድ ወደሌለበት ምንም ቢሆን ያጠራቀመው አንጡራ ነገር ካለበት ትቶ ወደ ባዶ ቦታ ነው እየሄደ ያለው። ይዞ አይደለም እየሄደ ያለው። ይህ ደግሞ ከኛ ህይወታችን ጋር አያይዘን እንኳን በምናይበት ጊዜ አሁን እንኳን እኛ በስደት መተን እዚህ ከኖርንበት ልጆቻችን ከምናሳድግበት ቤት ሰርተን ካለንበት ስራ ተደላድለን ስራ ከምንሰራበት የሆነ ቦታ እንኳን የአብርሃም ታሪክ እንኳን ሰምተን እግዚአብሔር ቢነግረን እና ውጡ ከዚህ ብሎ ብለን ለመወሰን ምን ያክል እንደሚፈትነን አሁን አብርሃም ቦታ ራሳችንን አስቀምጠን ማየት ይችላል። ቀላል ነገር አይደለም የሚለውን ሐሳብ ለማንሳት ነው ይሄን ምሳሌ እየተጠቀምኩ ያለው። አብርሃም ግን ይሄን አደረገ ለቤተሰቡ። ይሄ ደግሞ ውሳኔ እሱንም ቤተሰቡንም
بلوم عيزاب بانتي يبارك عنو يتبارو لن يم بارك مكنياتي ولو يا أبراهام متاززنا يا أبراهام إمنت اندهونة أبراهام ودهت انده ميد سايوك وات أيلال بأولوس بإبراويان مراف أسران دي قطر سمنتلاي سيلا إمنت عربانيوش سيانسا أبراهام عندات إياك سياسنا سمتاززو بملوم بساف كردوس وست كمجنو أسدلناكي يا إمنت ماسر جاوج مكاكل عندونو من إياك سياسنسا وديتنو يمهدو من اللي أقات من يجلال من اللي فتر يجلال إنديت هنالو يملون من سياسنسا يهدبتن نايلن يا أبراهام هو يتود ستاي أبراهام بزوريا بمنو كمنورو سووج زند لقول إند لقول يتاوك نبر إند لقول باك نبر بات أبراهام كتا إند لقول يتاوك نبر بزوريا وكنبرو سووج زند إند لقول إند إتو هونو يتاوك نبر يهم يتاوك باتكين متاوك يعو አሁን ብዙ ሰዎች በአፍታቸው እንደሚታወቁ ብዙ ሰዎች በሆነ ነገር በእውቀት ወይም የተሻለ ከሰው የሰሩ ነገሮች ሰርተው እንደሚታወቁት ሳይሆን አብርሃም የሚታወቀው የመጀመሪያ የአብርሃም መታወቂያ ልግስናው ነው ለጋሽ ነው አብርሃም በልግስናው ይታወቃል እንደ ልዑል ነው የሚታወቀው ሌላኛው ደግሞ ድፍረቱ አሁን እንኳን አየ ነው ወዴት ይሄዳል ሲል ሳይል ምንም አንዳች ጥያቄ ሳያስነሳ من عندما قالت مسايد تراتر كموك أبت كزمدوتشو كوغنوتشو كزا كنوربت كتوللبت كعدقبت ككليلاويان كأوراق وطع سببال بإمنت موتاتو هي تلك دفرت اندالو بتبتلك بكريستوس يسوس يالون تلك دفرت يمياساينو ليلانيو دقمو يا أبراهام ليقول هونو يتاوك إنا بربت በእንግሊዘተክ አባይነቱ ነው ከሁሉም እንግሊዘተክ አባይነቱ አንድ ጊዜ አንድ ጓደኛዬ ስነግረኝ አብርሃም ምን ያደርግ ነበር በእንግሊዘተክ አባይነቱ ብሎ በእነ መጽሐፍ ቅዱስ ላይ አላገኘው መንገድ ላይ ይወጣንታ ሲሰበስባቸው ነበር ሰዎችን ወደ ቤቱ ሰብስቦ ያበላቸው ያጠጣቸው ነበር በጣም እንግሊዘን በመሰብሰብ መስቀለኛ መንገድ ላይ ሄዶ ቆሞ በቃ የሚመጣውን ይጠብቅ ነበር ጠብቆ ወደ ቤቱ ያስገባና ቤቱ ያሳድር እግራቸውን አጥቦ ምግባቸውን አብልቶ አጠጥቶ ያኖራቸው እንደነበረ የነገረኝን ለከቲን አንግቶ እንደነገረኝ ባላቅም ግን ጉዳዩ አሁን ካለው ከእንግዳ ተቀባይነት አሳው ጋር ይስለምሄድ ነውና ሌላው በጣም ልዩ የሚያደርገው ከሁሉም የሚበልጥ አምላኩን በማምለክ ይታወቅ ነበር አብርሃም ታዋቂ ሰው ያደረገው ልግስናው ድፍረቱ እንግዳ ተቀባይነቱ ሌላው ደግሞ ያው ከሁሉም በላይ የሆነው ከሁሉም የሚበልጠው ከሁሉም የሚሻለው አምላኩን በማምለክ ይታወቅ እንደነበረ የሚገልጽ ነውና ለእግዚአብሔር ያለው ምስክርነቱ ምሳሌ መሆኑ ምሳሌ መሆን የሚችል ነበር በእግዚአብሔርም ጸጋ እኛን ያብርሃም ወራሾች እኛም ያብርሃም የእምነቱ ወራሾች ነን እንዲሁም አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት እንካስ በእምነት ከእምነት የሆኑት እነዚህ ያብርሃም ልጆች እንደሆኑ እወቁ ያለ ገላትያ ውስጥ ጳውሎስ የሚናገረው አለ እና ምንድነው ዋና አብርሃም የሰበሰበበት አብርሃም መዝገቡን ያደረገበት በእግዚአብሔር ላይ ያለውን እምነት በእግዚአብሔር ያገኘውን ሀብት ያገኘውን በረከት እግዚአብሔር እንደሚሰጠው እግዚአብሔር የሰጠው እንደሆነ በማወቅ ትተውጣ ስለ ትቶ በመውጣት ለኛም ዛሬ ጥሩ አሪያና ጥሩ ምሳሌ እንደሆነልን የሚገልጽ ክፍል ነውና በኖህ ታሪክ እንደተመለከትነው ሁሉ በአብርሃምም ታሪክ የምናየው ነገር ቢኖር እግዚአብሔርን ከመታዘዝ ተነሳ ይሰው ህይወቱን የሚቀይር አብይ ውሳኔ ሲፈጽም በህይወቱ ምን ይጠቅመኛል ለምለው በእኔ ሀብት አፍርቻለሁ ቤት አለኝ ንብረት አለኝ ብሎ እዛ ላይ ሳይጣበቅ ህይወቱን የሚወስድ የሚለውጠው
نورون يملوطو سو ماننت لسوچن بركت مهون يميتالو يياسوتن يزو بما موتني بمالت سايحون اغزابيرن بمتازز اندهون حبتن مسبسب يميتالو يياسوتن يزو افنو بمياز سايحون لقق ارغو بغزابير بمتامن اندهون حبتن ماكماچت يميتالو بزي عينت هنيتا زلالماوي بهونه መንገድ ማከማቸት እንደሚቻል ያሳየ ጀግና የእምነት አርበኛ እንደሆነ የሚገልጽ ነው ይባላል። በጣም ግሩም በሆነ መልኩ ያቀረብከው ወንድም አሳቡ እግዚአብሔር ይባርክ። በጣም ብዙ ታሪኮች አሉ። አሁንም አርስታችን በሰማይ ሀብት መሰብሰብ የሚለው ነው። በዚህ ረገድ ሌሎች የመጻፍቱስ ባለ ታሪኮች አሉ። በጥሩም በበጎም የሚጠቀሱ እንመለስባቸዋለን። የሎጥ መጥፎ ሳኔዎችን አንዱ ሙሴ በግብጽ የሚላለ አሁን ግን ወደ ወንድሜ ኢሳያስ ወደ አታላይ ካታላይ ወደ ልዑል ወደ ሆነው የሚለውን የዛን አርስት ያዕቆብን ታሪክ እንመለከታለን። በዚህ ወንድሜ ኢሳያስ ብርሃኑ እንድትአብራራልኝ ጠይቃለሁ። ያዕቆብ እግዚአብሔርን የሚወድና የሚፈራ ወጣት ቢሆን አባቱን አታሎ በረከቱን ለመቀበል ከናቱ ጋር ከርብቃ ጋር ብዙ ለራሱን ዝቅ እንዳደረገ እንደገና እንደሄደ ይሄን ሁሉ ታሪክ በተመለከተ ካርስቱ ጋር በሄደበት በዚህ የመጽሐፍ ቅዱስ አርስጥናት በሰማይ ሀብትን መሰብሰብ በሚለው ያለውን ግንዛቤ እንድታብራራልን እናንተ ጊዜውን ሰጣለሁ። እግዚአብሔር ይስጥልኝ አመሰግናለሁ። ልክ ነው። ከመግቢያ ከመንደርደሪያው ላይ እህታችን ራሄል እንዳለችው ያዕቆብ እግዚአብሔርን የሚፈራና የሚወድ ወጣት ነበር። ግን ይሄ እግዚአብሔርን የሚወድና የሚፈራ ወጣት ለናቱም ቃል ኪዳን የተነገራት ወጣት እግዚአብሔር በያዕቆብ በኩል ከርሱ በሚወጣው ዘር ዓለምን ሁሉ እንዲታደግ የተነገራት እናት ነች። ነገር ግን ራሱን ዝቅ በማድረግ አባቱን በማታለል በረከትን ለማግኘት እግዚአብሔር ባልፈቀደው መንገድ እንደተንቀሳቀሰና ያለ ብዙ ጊዜ እግዚአብሔርን ስናታል የሚከፈል መስዋዕትነት አለ። ለዚህም ነው ጋላትያ ምዕራፍ 6 ቁጥር 7 አትሳቱ እግዚአብሔር አይዘበትበትም ሰው የዘራውን ያን ነው ያጭዳል የሚለው። ያዕቆብ ምንም ትሁትና መልካም ሰው ቢሆንም በማታለል እንቅስቃሴ እግዚአብሔር ሊሰጠው ያለውን በረከት በራሱ በመሞከሩ አንደኛ ቤቱን ለቆ ሸሽቶ ወደ መሄድ አደጋ ገባ። ቀላል አደጋ አይደለም። የዘራው ነው ያጨዳ ያለው። ሁለተኛ ህይወቱን በሞትና በህይወት መካከል አስቀመጠ። ምክንያቱም ወንድሙ ሊገለው ነው። ወንድሙን አታሎ እግዚአብሔር የገባውን ቃል ኪዳን በተሳሳተ መንገድ ለማግኘት ሞክሯልና ከወንድሙ ግድያ ይጠብቀዋል። ሶስተኛ ይህም ምርጫው የጎልማሳና የትዮቱን በተሳሳተ መንገድ እንዲመራ አስገደደው። እንዴት በተሳሳተ መንገድ ህይወቱን እንደመራ ከላባን ጋር የነበረውን ህይወት ስንመለከት እጅግ መልካም ያልነበረና በላባን በኩል የሚወሰዱ የተሳሳቱ ምጃዎች ነበሩ። በያዕቆብ በኩል የሚወሰዱ የተሳሳቱ ምጃዎች ነበሩ። ይህ ሁሉ የማታለሉን ውጤት እያጨደ ነበር። ርብቃ ያዕቆብ ብቻ አይደለም ያንን ያጨደው። ርብቃ መልካም ሴት ነች። እግዚአብሔር ቃል ገብቶላታል። ነገር ግን
ባደረገችው ስህተት ምክንያት የኤሳው ቁጣ እስኪበርድ ወደ ወንድሟ ልጇን ወደ ላባን ለመላክ ተገደደች። ስትልከው ደግሞ ማንንም አብሮታል ነበር ብቻውን ነበር። በርሃን አቆራርጦ ውዳጎቱ ወደ ላባን ለመሄድ የተገደደው ያዕቆብ በጣም የሚያስገርመው ነገር ለመመለስ ከሃያ ዓመታት በላይ ጨረሰበት። እናቱ ያዕቆብን ከሃያ ዓመታት በላይ አላየችውም ነበር። ያዕቆብም ደግሞ እናቱን ለማግኘት አልታደለም። ይህ ሁሉ ለኃጢአት የምንከፍለው ዋጋ ነው። በጣም ደስ የሚለው ግን ምንም ያክል እንደዚህ አይነት ኃጢአተኞች ብንሆን ጌታችን ኢየሱስ ክርስቶስ የገባልን ቃል ኪዳን አለ። እግዚአብሔር የገባልንን ቃል ኪዳን ክርስቶስ የገባልንን ቃል ኪዳን ያዕቆብ እንዴት ፈተነ? እንዴት አደረጋቸው? አንደኛ ያዕቆብ በዚህ ሁሉ በደል ያለፈ መሆኑን አወቀና ራሱን በንስሐ አዋረደ። ከላባን ከአጎቱ ተነስቶ ከቤቱ እስከሚገባበት ጊዜ ድረስ ያደረገውን በደል ንስሐ እየገባ ነበር የገባው። ከዚያም በኋላ ሕይወቱ እስኪያልፍ ድረስ። ሁለተኛ ራሱን በመስጠቱ እና ራሱን ዝቅ በማድረጉ ንስሐ በመግባቱ ከሰማይ ንጉሥ ጋር ታግሎ አሸነፈ። ከእግዚአብሔር ጋር ታገለ ያዕቆብ። ልቀቀኝ አለ። ካልባረከኝ አለቅህም አለ። ያዕቆብ ተዋርዶ ንስሐ ሲገባ ሌሊቱን በሙሉ በጸሎት ሲንበረከክ የሰማይ አምላክ አገኘው። ከእግዚአብሔር ጋር ሲነጋገር እየተንቀጠቀጠ እግዚአብሔር የሰጠውን ተስፋ ያዘ። ከዛሬ ጀምሮ ያዕቆብ አትባልም፣ ስም እስራኤል ይባላል፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃል ተባለና በረከትን ተቀበለ። አራተኛ ከዚህ የተነሳ ዘላለማዊ ፍቅር የሆነው አምላክን ልብ የኃጢአተኛውን ልመና ቸል አላለም። ግሩም ነው። ያዕቆብ በንስሐ ሲቀርብ ዘላለማዊ የሆነው የእግዚአብሔር ፍቅር ያዕቆብን በዚያ መልክ ሊተወው አልፈለገም። ቸል አላለው፣ ወደ ያዕቆብ መጣ። እንዴት ግሩም ፍቅር ነው የጌታችን ፍቅር! ያዕቆብ ብኩርናን አጭበርብሮ ለመውሰድ የሞከረ ኃጢአተኛ ነው። እግዚአብሔር ግን የሰጠውን የተስፋ ቃል እኔ እሰጥሃለሁ ብዬ አጭበርብረህ ሂደሃል አላለው። ፍቅሩን የእግዚአብሔርን በዚህ መገመት እንችላለን። ያዕቆብ መጀመሪያ ወደዚህ ችግር እንዲገባ ያደረገው ምክንያት በእግዚአብሔር አለመታመን ነበር። እናቱም እሱም በእግዚአብሔር ቢታመኑ ኖሮ እግዚአብሔር የሰጠውን የተስፋ ቃል በትዕግስት ይጠብቁ ነበር። ስለዚህ ያዕቆብ እግዚአብሔር የሰጠውን የተስፋ ቃል በራሱ ለማግኘት ወሰነ። ይሄ የሚያሳየው እግዚአብሔር ሊሰጠን ያለውን የጽድቅ ስራ እኛ በራሳችን ለማግኘት የምንሞክር ከሆነ ይዞት የሚመጣው ጥፋት ነው። እግዚአብሔርን በትዕግስት እንጠብቀው። እግዚአብሔር ለእናቱ ታላቁ ታናሹ ከታላቁ እንደሚበልጥ የምድር አሕዛብ ከያዕቆብ የሚወጣው እንደሚባርክ ነግሯታል። ይህንን ግን ቸላ ብላ በራሷ ስራ ያንን ለማድረግ ሞከረች።
ያዕቆብ እዚህ ሁሉ ተማረና በእግዚአብሔር ታመነ። እግዚአብሔር አስተማሪ አምላክ በሄደበት ምረበዳ አስተምሮ በእግዚአብሔር እንዲታመን አደረገው። እግዚአብሔር ለኃጢአተኞች ያለው ዓላማ እንዲጠፉ ሳይሆን ተምረው ከኃጢአታቸው እንዲመለሱና በእምነታቸው እንዲጸኑ ነው። ሁለተኛ ያዕቆብ ያሁሉ ሄደበት መንገድ ከንቱ መሆኑን ተረዳ። በዚህ ምድር የሚኖረው ኑሮ ጊዜያዊ ተገዢ ጊዜያዊ ተጓዥ እንግዳ መሆኑን አየ። በዕብራውያን 11:14-13 ላይ ያዕቆብ በእንግድነት አለፈ ይላል። ያዕቆብ ሶስተኛ ያዕቆብ ምንም ስህተት ቢሰራ ከከናን ሲወጣ ባዶ እጁን ወጥቶ ሲመለስ ግን በልጽጎ ወጣ። ከዚህ ከከናን ሲወጣ ባዶ እጁን ነው የወጣው። ምንም ኃጢአተኛ ቢሆን ግን ለኃጢአተኛውም ለጻድቁም ዝናብ የሚያዘንብና የሚባርክ አምላክ ኃጢአተኛ ነህና አልባርክም ብሎ አልተወው። እግዚአብሔር ባረከው። ከዚህ በበለጠ ደግሞ ከስህተታችን ስንወጣ ደግሞ እግዚአብሔር የበለጠ በረከት ይሰጠናል። ያዕቆብ ተምሮ ከስህተቱ ሲወጣ ደግሞ እግዚአብሔር የበለጠ በረከት ሰጠው። ስለዚህ ይህ ሁሉ የሚያሳየን ምንጊዜም ከእግዚአብሔር ጋር ከሆንን እግዚአብሔር ሊሰጠን ያለውን በትዕግስት የምንጠብቅ ከሆነ ፍሬያችን ሁሉ መልካም እንደሚሆን፣ እግዚአብሔር ሊሰጠን ያለውን በትዕግስት የማንጠብቅ ከሆነ ግን የምናጭደው ፍሬ መኖሩን ነው የሚያስተምረን። በግራሚውም በቀኝ ግን የእግዚአብሔር ዓላማው ለኃጢአተኛው ኃጢአተኛውን ከኃጢአቱ አስተምሮ ወደ ሕይወት ጎዳና መመለስ ነው። እግዚአብሔር ይባርካችሁ። ጨርሻለሁ። ወንድም ኢሳያስ በጣም ግሩም አርገን ያቀረብከው፣ እግዚአብሔር ይባርክ። አሁን ከጊዜ ጋር እየተሻማን ነው የምንሄደው፣ ወደሚቀጥለው ቀጥታ እንሄዳለን። ቀጥሎ ደግሞ የምናየው ሌላ እንደገና የመጽሐፍ ቅዱስ ታሪክ ለኛ ምሳሌ የሚሆነን ሀብትን በሰማይ መሰብሰብ በሚለው ርዕስ አሁንም የሌላ የመጽሐፍ ቅዱስ ታሪክ ወንድሜ ዶክተር ማርቆስ የሎጥ መጥፎ ውሳኔዎች ምን እንዳስከትሉ እና ከዚህ ምን እንደተማረን የመጽሐፍ ቅዱስ ታሪክ ውስጥ ባለው በሎጥ መጥፎ ውሳኔዎች ያለውን እስኪ መረዳትህን እንድታብራራልን የዚህ ሳምንት መጽሐፍ ቅዱስ ጥናታችን ውስጥ አንዱ ታሪክ ስለሆነ። መጽሐፍ ቅዱሳችን መልካካም ምሳሌዎችን ዱካቸውን እንድንከተል፣ ደካሞችን ደግሞ እንድንጠነቀቅ እንድንጠበቅ ያቀርብልናል። ቀደም ብዬ የተናገርኩት ልንከተል የሚገባ ከእኔ ምን አለኝ ለእኔ ማልበቃኝ ያለኝ ለራሴ ነው ማለት ሲችል ራሱን ቀድሶ ለእግዚአብሔር ሰጥቶ በጊዜው ለብዙዎች ደህንነት የሆነውን የኖህን ታሪክ ነው። አሁን ደግሞ የምንመለከተው ሁሉም በማግበስበስ የሚመጣውን ፍዳ ነው። ይሄ አሳዛኝ ታሪክ በእኛ ህይወት እንዳይደገም የሎጥ ጌታ ኢየሱስ ክርስቶስ እንኳን ስናገር የሎጥን ምስት አስቧት፣ እኔ ደግሞ ጨምሬ ምናልባት ጌታ ይቅር በለኝ ሎጥንም አስቡት በሚል ተጨማሪ ሀሳብ በፊታችሁ አለ። ሎጥ ምሳሌ መጥፎነቱ በአንድ ጊዜ ስህተት ወይም ውሳኔ ብቻ አልነበረም። ስለዚህ ነው የሎጥ መጥፎ ውሳኔዎች ያለው። አንደኛው ስንመለከት ሎጥ ከወንድማችን ሀሳቡ እንዳቀረበልን በእምነት ከአጎቱ ጋር ወጣ። እምነት የሚያመጣውን የመታዘዝ በረከት አገኘ። ብዙ ከብቶች
ከአጎቱ ጋራ በመሻማ ያህል መጠን እጅግ የበዛ ከብት ነበር እና እንዲያውም ይህ በሁለቱ ወገኖች ረኞች መካከል ያለው የማሳ መስክ እጥረት ችግር እንዳይፈጠር ታላቂው አዋቂው ሃይማኖተኛው የእምነት ተከታዮች አባት የሞኖ አብርሃም አንተና እኔ በዚህ ረኞችና ረኞች ልንጣላንች እና ስለዚህ ምረት የፈለከውን ማሳ ለምለሙን በፊትን አለው አለው አሁን እችንማ አግኝቼ አለ ወጣቱ ለእኔ እዚህ ላይ ነው ጥያቄ ያሳደረብኝ አንተ ታላቅ ነህ እኔ የተባረኩት በአንተ ነው ስለዚህ አንተ ምረት እኔ አንተ ከመረጥ በኋላ የቀረው ነው እዛለሁ ማለት ሲችል ማለትንም ሲችል አያ በሬ ማሳውን ሳሩን እንጂ ገደሉን አላየ እንድሉት ሆኖ ያ በአይኑ አሁን የሚታየውን ለምለሙን ደቡቡን ቀኙን ቦታ መረጠ። እዚህ ላይ አንድ ነገር ለግል ትምህርት ይሆነኛል ብዬ የማስበውን አንስቼ ወደ ታሪኩ መለሳለሁ። ትልቅ እርምጃ በህይወታችን በምንወስድበት ጊዜ እግዚአብሔር አምላክን በዚህ ይከብር እንደሆነ አስቀድመን መጠየቅን ለታላላቆቻችን ቅድሚያ መስጠትን ከእኛ ደግሞ እኛን ልባርኩ ምክንያት የሆኑትን ሰዎች ማስቀደምን ከአይ እርሱ ልልቅ እኔ ላንስ ማለትን ከሁሉም በላይ እግዚአብሔርን አንደኛ ሌሎችን ሁለተኛ ማድረግን መማር እንዴት መልካም ነበረ። አሁን በዚህ በመጀመሪያው ስህተት ብቻ አላበቃም። ቀጠለበት። ደቡቡን ክፍለ ወሰደ። ደቡብ ምዕራብ ልበለው። በዚያ እንዳለ በእርግጥ ቦታው የሚያስቀና ነበር። በስጋ አይን ለስጋ ምቾት የተመቸ ነበር። ከነበረው ከብት ተጨማሪ የሚያበዛ የሚያራባበት ሁኔታ ነበረ። ይሄን ማንም ስጋዊ ሰው ሊመርጥ የሚችለው ሁኔታ ነው። የህይወታችን እርምጃ በሙሉ በዚህ ምድራዊ ሀብት ብቻ የተመሰረተ እና ያንን በማሳደድ ላይ የተመረከዘ ከሆነ ትርፉ ሞት ነው። ቶሎ ወደ ምቀጥለው ሀሳብ ልጓዝና በድንገት ጦርነት ተከፈተ። ሎት ተማረከ ንብረቱ በሙሉ ከነቤተሰቡ። አሁን ትናንትና ለአብርሃም ያላለው አጎቱ ደረሰለት። ከምርኮ አስመለሰ። ከእንግዲህ ወዲህ ያንም ተሳስቻለሁ አሁን ተምሬያለሁ በቃ ካንተ አልለይም እንደማለት ተመልሶ ወደ ሶዶም ገባ። ቀጠለበት። ይህን ታሪክ ሳንብሳለ ህይወቴ በሚዛን ላይ ተቀምጦ ተመዝኖ ቀሎ አገኛለሁ። መልካም ምስክርነት አይደለም ያለው እውነት ነው። መማር የሚኖርብኝ እንዲያውም ሳስብ ሎጥ እመለከት ነበረ። ስለዚህ ትምህርት ብዬ አጠናን ነበርና ምስቱን ከየት አገኘ? ከሶዶም ይሁን ስሟም ለምን አልተወሰም? አሁን ባለበት በዚህ በሶዶም የሶዶማዊነት ኑሮ ዘይቤ በቃ እያማረው በልቡም ውስጥ እየገባ ሄደ። ሌላው ቀርቶ ልጆቹ አብላጫዎቹ ሶዶማውያንን ወንዶች ሴቶች ልጆቻቸውን ሲያገቡ አቅም አልነበረም አታድርጉ ለማለት። አሁን እግዚአብሔር በሶዶም የሚፈርድበት ቀን መጣ። ግን
ወዳጁ ለሆነው አብርሃም ማስጠንቀቂያና ያንን አብርሃም እንዳይደነቅ እየተናገረ ለማለፍ በአብርሃም ቤት አረፈ። ቀደም እንግዳ ተቀባይ እንደሆነ እየተናገረለት አብርሃም አብልቶ አጠጥቶ ከዚያ በኋላ አሁን ምስጢር የሚገለጥበት ጊዜ ነው። ሶዶምና ገሞራ ይጠፋሉ፣ በእሳት ይወድማሉ ተብሎ በተነገረ ጊዜ አዳም አብርሃም ጥያቄዎቹን ደጋግሞ እንደጠየቀ እንመለከታለን። ሀሳብን መቋጨት ስላለብኝ የሶዶም የገሞራ የጥፋት ቀናቸው ተቆረጠ፣ ቀረበ። በዚያም ሎጥን ለማውጣት በሄዱ ጊዜ ሎጥ ለመውጣት አልቸኮለም። የሚቀርበት ነገር ነበረ። ያካበተው የሰበሰበው የሚስበው ወደኋላ የሚጎትተው ነገር ነበረ። ልጆቹ ብቻ አይደሉም፣ እሱነቱ፣ ሀብቱ፣ ኑሮ፣ ዘይቦ ሶዶማዊነት ነበረ። ግን ሆነ መቸኮል ስላለብኝ ትምህርቱን ለመስበት አሁን እርሱ ሲወጣ የተነገራቸው ነገር አለ። ስትወጡ ቸኩላችሁ ውጡ፣ ወደ ሜዳው አትሂዱ፣ ወደ ተራራው ውጡ፣ አብርሃም ያለበት ቦታ ማለት ነው። እዛ ስትሄዱ ወደ ኋላ አትመልከቱ ተባለ። ግን ሚስቱ የግል አካውንት ነበራት፣ የቁጠባ አካውንት ነበራት፣ ቼኪንግ አካውንት ነበራት። ያ ሁሉ የሰበሰበችው ገንዘብ ለጡረታ ብለች ያስቀመጠችው ሁሉ አሁን በእሳት ልጋይ ነው፣ ሊወድምባት ነው። ልጆቿም ደግሞ ነበሩ እዛ ጋር ያልወጡ ሁለት ልጃገረዶች ልጆችን ሴቶች ልጆች ብቻ ነው ያዘችው። ግምቱን ለእናንተ ይተዋሉ። ዛሬ ነፍሳችንን በህይወት ጎዳና ላይ ስንጓዝ ስንቸኩል ወደ ተራራው ለማምለጥ ወደኋላ የሚሰበስበን ነገር ወደኋላ እንድና የምናደርገ ወደኋላ የሚያፈገፍገን ነገር ምንድን ነው? የጌታን መንገድ እከተላለሁ፣ ወደኋላ አልመለከትም። ዕብራውያን 10:37-39 በግል እንድታነቡ ተውላችኋለሁ። ወገኖቼ ጌታ ኢየሱስ ክርስቶስ በዘመኑ ታሪክ በሎጥ ጊዜ እንደነበረው በኖህ ጊዜም ደግሞ እንደነበረው ዛሬም ይበላሉ፣ ይጠጣሉ፣ ያገባሉ፣ ለግሙ ይሰጣሉ። የጥፋት ውሃ በድንገት እንደመጣ የእሳት ሶዶምና ገሞራ በእሳት እንደጋየ ዛሬም የፍርድ ቀናችን በፊታችን ነው። ወገኖቼ እንዳንዘጋጅ እንዳናዘጋጅ የምከለክለው ነገር ምንድን ነው? ይህንን ጠለቅ አድርገን እንድንመለከት እንድናስብበት ሌላ እድል በምንብ እንደ ሎጥ በምሰጠን ጊዜ በእድሉ ተጠቅመን እንድናመልጥና እንድናስመልጥ ተጠርተናል። እግዚአብሔር ይስጥልኝ። ዶክተር ማርቆስ እግዚአብሔር ይባርክ። በጣም በጣም በጥሩ ሁኔታ ነው የገለጽከው። ከሰዓቱ አንጻር እንደውም በጣም በጥሩ ገልጸሃል። እግዚአብሔር ይባርክ። አሁን ደግሞ አንድ ሰው ቀርቶናል። በዚህ ሳምንት ጥናታችን ውስጥ ሙሴ በግብጽ የሚለው የሙሴን ታሪክ እንድናይ በዚህ ውስጥ የሙሴ ባህሪ የቅዱስ ታሪክ ቀደምት ዓመታት ተቆጣጥሮ የነበረ ታሪክ ነው። በዚህ ውስጥ የሰማይን ሀብት መሰብሰብ በሚለው ሙሴ በግብጽ ላይ ካደረጋቸውና ከሙሴ ታሪክ ምን እንማራለን? ወንድሜ ሀሳቡ ይህን ጥያቄ ይህንን ለአንተ እሰጣለሁኝ። እስቲ ይህንን እንድታብራራለን እድሉን ላንተ እሰጣለሁኝ። መጀመሪያ ያው የአብርሃምን አይተናል። አብርሃም ምንም ሀብት አልሰበሰበም። ሀብት መሰብሰብ እየቻለ እየኖረ በደንብ አድርጎ መሰብሰብ ማካበት እየቻለ ሳያካብት ያንን ሀብት በመተው ምሳሌ ሆኗል። አብርሃም በምድር ላይ ሀብት አልነበረውም ይላል። እንደው የእግሩ ጫማ የሚያሳርፍበት ቦታ እንኳን እንዳልነበረው ይናገራል። በሐዋርያት ምዕራፍ 7:5 ላይ ትልቅ ሀብት የነበረው ሲሆን ሀብቱን ለእግዚአብሔር ክብርና ለሰዎች ጥቅም ላይ ነው ያዋለው እና ይሄ ነገር ግን ዓለማዊ መኖሪያ ቤቱን አድርጎ ዓለማዊ ዓለምን መኖሪያ ቤቱ አድርጎ አልተመለከተም። የዘላለምን ቤት አሻግሮ አይቶ ሀብቱን
እዛ ሻግሮ ባህል የበት ቦታ ላይ ለመሰብሰብ ለጣረና ያለት ወደ ሙሴ ታሪክ በሚመጣበት ጊዜ ሙሴ ገና ከመጀመሪያው በጣም ለየት ያለ በጣም ድልድልን በሚታውቅ እናቱ ዩካቤድ በሚትባለው እናቱና በጣም ደግሞ ተጠንቃቂ በሆነችው ሂቱ ታጅቦ የመጣ ነው እግዚአብሔር በእነሱ መሐከል የፈጠረው ነው ሙሴና ሙሴ ተፈጠረበት በጣም አስቸጋሪ በሆነ ሁኔታ ታሪኩን በሚናይበት ጊዜ በቤተ መንግስት ትዛዝ ይወጣበት የእስራኤላውያን ሴቶች በሚወልዱበት ጊዜ ወንድ ሁሉ ይገደል ተብሎ ትዛዝ ወጥቶ ሳለ የሚያስገርመው ነገር ግን ትዛዝ በወጣበት ቤት ማደጉ ሙሴ አዋጅ በወጣበት ምክር ቤት ነው ያደገው ሙሴ ሌላው ደግሞ ለማንም ተደርጎ የማይታወቅ ነገር የተደረገለት ነው ሙሴ ያ ተደራዳሪው አናቱ ወላ ከፈርዖን ልጅ ጋር በመደራደር ሙሴን ምንድነው ያደረገችው የገዛናት ማንም ያው በምድራችን ላይ ብዙ ሴቶች እኛም ከሴቶች ነው የተወለድነው እና ሴቶች ልጆችን ይወልዳሉ አንዳችም እናት ደሞዝ ተከፍሏት ልጇን ያሳደገችለች የሙሴ የሚለየው ለእናቱ ደሞዝ ተከፍሎ በደሞዝ ያጠባች በደሞዝ ያጠበች በደሞዝ ተንከባከበች እንዱም ልጅን መንከባከብ ቀላል ነው ቀላል ባይሆንም የሙሴ እናት ግን ተከፍሏት ለምታደርጉ ለእያንዳንዱ እንግስቃሴ ተከፍሏት ገንዘብ ተሰጥቷት ያደገች ሌላው ደግሞ የሚገርመው ነገር የሙሴ እዛው በንጉስ ቤት ወራሽ ሆኖና ቀጣይ ተረካቢ የፈርዖን የልጅ ልጅ ተብሎ የስልጣን ተረካቢም ለመሆን ታጭቶ የነበረ ነውና ብዙ እድል የነበረው በብዙ ሁኔታ የነበረና ሌላው ደግሞ በሚቾቲን ስታይ መቼም ያ በቤተ መንግስት ማደግን እኔ ስላላደግኩ ብዙ ላብራራላችሁ አልችልም ግን ዝም ብዬ የማስቡን መናባቢ የሆነ ሐሳብ ልሰጣችሁ ይችላል የሚበላ ምግብ የማይታሰብበት ብዙ የተመረጡ ምግቦች ነው ቤተ መንግስት የሚገባው እንዶዝም በየሳስም አሁን ዋይት ሃውስ ላይ ተራ እዚ ከቡጭ የሚበላው ምግብ ይበላሉ በያላስም ልብስም ቢሆን ተራ ልብስ የሚለበሰው አይለብሱ የተሻለ ቢያንስ ቢያንስ ውጭ ከሚለበሰው ላቅ ያለ ውጭ ከሚበላው ላቅ ያለ ውጭ ከሚኖረው ኑሮ ላቅ ያለ መዝናናታቸው ከዛ ላቅ ያለ ሙሴ በእንደዚህ አይነት ምቾት ውስጥ እንዲያድግ ነው ምክንያት የሆነ የሚገርመው ነገር ግን ትምርትም ቢሆን ቤተ መንግስት የሚማሩና ቤተ መንግስት የሚወለዱና የሚያድጉና ውጪ የሚወለዱና የሚያድጉ አንድ ኩል ትምርት ቤት ኩል ኮሌጅ ይላሉ በያላስብ ወይም ኩል ተማሪ ያስተምራቸዋል በያላስብም የተሻለ ጥሩ ችሎታ ያለው ይከተላል በዬ አስባሉ እኔ ይሄ አስተሳሰበ ነው እና ስለ ሙሴም ሲናገር በሐዋርያት ምዕራፍ 7 ቁጥር 22 ላይ ሙሴን ምን ይላል ሙሴም ግብጻው ያኖችን ጥበብ ሁሉ ተማረ በቃሉና በስራውም የበረታ ሆነ ይላል እንዲሁም የከብርቱ በተሰብ ከብርቱ እስራኤላውያን የተፈጠረ ቢሆንም ያንን የግብጽን ትምርት ሙልጭ አርጎ ተምሮ በትምርታቸው የበረታ በስራውም የበረታ እንደሆነ ከዚህ ከሙሴ ታሪክ ልናገኝ እንችላለን እና ወሳኙ ነገር ግን ከዛሬው ህይወታችን ከዛሬው ትምርታችን ጋር ከዛሬው እየተነጋገርን ካለነው ከመጽሐፍ ቅዱስ ሐሳብ ሀብትን በሰማይ መሰብሰብ ከመለው ሐሳብ ጋር ሲናገናኝ እንደው ስታሰብ ምን ነክቶት ነው ሙሴ ምን አይነት ሞኝነት ነው ቤተ መንግስትን ለቆ ይወጣል ብለን ማሰብ ይችላል ይሄ ነው አሁን ለኛም ዛሬ የሚታሰበውና የምንገምተው እንትን ለምን ለምንችለው እንዴት ምን ብነካው ምን አይነት ሞኝ ቢሆን ነው
ከዛ ከነገርኳችሁ ከዛ ከመጮት ጥሩ ምግብ ከመበላበት ጥሩ መጠጥ ከመጠጣበት ጥሩ መዝናናት ባለበት ጥሩ ትምርት በሚያገኝበት ጥሩ ቅንጦትና ጥሩ ድሎት ካለበት እንዴት ይለቀቃል? የሚገርሙ ይሄን የሚያስለቅቀውን ሌላ ነገር ማየት ከተቻለ ይለቀቃል። ሙሴም በህይወቱ የተከሰተው ነገር የሚሻለውን አሻግሮ ማየት። ይሄ ደግሞ ዛሬ ከም በሚናዩ ሀብትን መሰብሰብ በሚለው ሐሳብ ላይ ስናይ ትልቅ ሀብት የተሻለው ከእግዚአብሔር ህዝብ ጋር መገፋትን ስለመረጠ ሙሴ ወለ ብስለት እድሜው ሲደርስ ሲወይቱ የታሪክ መንገዱን የቀየረውን ውሳኔ አስቦ ወሰነ ይላል። አስቦ ነው የወሰነው። ተሞኝቶ አይደለም፣ ተታሎ አይደለም፣ ወይንም በእኛ አገላለጽ ተሸውዶ አይደለም። ሙሴ አስቦ ደግሞም ገብቶት ተረድቶ ነው ይሄን ውሳኔ የወሰነው። የሚሻል ስለሆነ የሚሻል ሰው ቤተ መንግስት ቢያድግ የተሻለ ስልጣን ላይ እንደሚሆን እኛ እንደምናስበው ግብጻውያን ደግሞ ያው በዛን ጊዜም ይሁን አሁንም እንኳን ብዙ በብዙ እንትን የተመቱ ቢሆንም በአባይ ወንዝ በሚያገኙት እና በተለያዩ በሀብት በታሪካዊ በቅርሳቸው የሚታወቁና በዓለም ስልጣኔም የሚታወቁ እንደሆኑ ይታወቃልና እነሱን ለቀቀ። ከእግዚአብሔር ህዝብ ጋር ስደትን፣ ከእግዚአብሔር ህዝብ ጋር መገፋትን፣ ከእግዚአብሔር ህዝብ ጋር መቸገርን፣ ከእግዚአብሔር ህዝብ ጋር መጨነቅን መረጠ። ይህን ያደረገው የተሻለውን የሚመስለው ትቶ ሌላ የሚበልጠውን ማየት የቻለው ሙሴ በእምነት ነው። አሁንም በአብርሃም ህይወት ውስጥ እንዳየ ነው። በሙሴው ህይወት ውስጥም ትልቅ ሀብትን ማከማቸት የተገኘውን እንዴት የተገኘውን እድል ይዞ በመጣበቅ ሳይሆን በእምነት በመተው ወይም በእምነት የተሻለውን በማየት ሙሴ በፈርዖን ቤት በቤተ መንግስት ከመኖር የሚበልጠው ከእግዚአብሔር ጋር መኖር እንደሆነ፣ ከእግዚአብሔር ጋር መገፋት እንደሆነ፣ ከእግዚአብሔር ጋር መሆን እንደሆነ ይህን ነገር ስላየ ሀብቱን በዚህ አይነት ሁኔታ መሰብሰብ እንደቻለ እናያለንና ይህ ከሙሴ ህይወት እንደው በጣም ከጥቂቱ የምናየው ነው። በህይወት ስንኖር አንዳንድ ጊዜ ሀብትና ምቾትን ለመፈለግ እንፈተናለን። የሁላችንም ፈተና ነው። የራስን ፍላጎት ማርካት ማዘግየት ጠንካራ እምነትን ይጠይቃል። የራስን ፍላጎትን ማርካትን ማዘግየት፣ የራስ ፍላጎት አለ፣ እሱን ፍላጎት መቅጣት እንዱ በቀላል ሳይሆን ትልቅ እምነትን ይጠይቃል። የፈርዖን ውብ ቤተ መንግስትን የንጉስ ዙፋንን ሙሴ በማታለያ ቀርበውለት ነበር። ነገር ግን ሰዎች እግዚአብሔርን እንዲረሱ የሚያደርግ በኃጢአት የሚገኝ ደስታ በነገስታት ቤተ መንግስት ውስጥ እንዳለ አወቀ። ከተንቆጠቆጠው ቤተ መንግስትና ከንጉስ ዘውድ ባሻገር በኃጢአት ባልተበከለው መንግስት ለልዑል ቅዱስ የሚሰጠውን ታላቅ ክብርን ተመለከተ። የሰማይ ንጉስ በአሸናፊዎች ራስ ላይ የሚጭነውን የማይጠፋውን ዘውድ በእምነት ተመለከተ። ይህ እምነት ከምድራዊ መሳፍንት እንዲለይና ኃጢአትን ከማገልገል ይልቅ እግዚአብሔርን ለመታዘዝ የተመረጡትን ትሑታን ዳና የተናቀ ህዝብ እንዲቀላቀል መራው ይላል። እና በእንዲህ አይነት ሁኔታ ወስኖ ሙሴ ሀብቱን በእንዲህ አይነት ሁኔታ በሰማይ ማከማቸትና ማስቀመጥ እንደቻለ እናያለን። ሰዎች በሚሰጡት አክብሮት፣ ምቾትና ሀብት መፈተን እርግጥ ነበረ። እጣውን ከተናቁ ባሪያዎች ጋር ከመጣል ይልቅ
ምንም በማያሻማ ሁኔታ በግብጽ ለመቆየት በቀላሉ ምክንያት ማቅረብ ይችል ነበር ግን አላደረገም በሰማይ መሰብሰብን ስለሐሰበ የሚመርጠው የሚሻለውንና የሚበልጠውን መርጦ ከዛ በዛ ማረፍ ፈልጓልና ይሄ ከሙሳ ህይወት የምናየው የእምነት የማይታየውን ነገር በእምነት አሻግሮ ማየት በሁለተኛ ቆሮንቶስ ላይ የተጠቀሰው አለ የሚታየው እግዚአብሔር ነው የማይታየው ግን ዘላለማዊ እንደሆነ በዛ ቦታ ይናገራል የማይታየውን አሻግሮ አይቶ የማይሀብቱን በሰማይ እንደሰበሰበ በሰማይ እንዳስቀመጠ ከዚህ መረዳት እንችላለን እንብለች ሐሳብ ለማጥቆ ያሳው በጣም ግሩም አርገህ ነው ያቀረብከው እግዚአብሔር ይባርክ ሁላችሁ በጣም ግሩም አርጋችሁን ያቀረባችሁት ወደ ማጠቃለያው እንሄዳለን የመጨረሻ ሁለት ሁለት ወይም 3 3 ደቂቃ ማጠቃለያ ሰጣቻለሁ ጠቅላላ ስለነበረው ትምህርት እንግዲህ ልባችን በእግዚአብሔር መንግስት እንዲሆን እንፈልጋለን ወይ ትፈልጋላችሁ ወይ ፍላጎታችሁ ከሆነ ገንዘባችሁን የዘላለም ሽልማታችን የሚያጭዱበት ቦታ አስቀምጡ በሰማይ ቤት ማለት ነው ጊዜያችሁን ገንዘባችሁን ጸሎታችሁን በእግዚአብሔር ሥራ ላይ አድርጉ እንደዚህ ካደረጋችሁ በሥራው ከበፊቱ የበለጠ ፍላጎት ያድርባችሁና ልባችሁ ያንኑ ይከተላል እንግዲህ በዚህ ሳምንት በመጽሐፍ ጥናታችን በሰማይ ሀብት መሰብሰብ በሚለው የተካተተውን እነኚህ በመጨረሻ ዘላለማዊ ሽልማትን እንዴት እንደምናጭድ የሚያሳዩን የመጽሐፍ ቅዱስ ባለ ታሪኮችን የአብርሃምን፣ የሙሴን፣ የሎጥን፣ የያዕቆብን ውጣ ውረዶችን፣ የኖህን እነኚህን ሁሉ ተመልክተናል። እንግዲህ በመጨረሻ ሁላችንም ይሄን ሁሉ ነገር ትምህርት አግኝተን የዛሬ ህይወታችንን ኖረን መጨረሻ ምንድነው ግባችን? ሁላችንም ወደ እግዚአብሔር መንግስት ለመሄድ ነው። እንግዲህ ነገር ሁሉ መቋጫ ወደ ግራም ነፈሰ ነጭም ነፈሰ ወደ ቀኝ ሆነ ምንድነው መጨረሻችን? ወደ እግዚአብሔር ቤት መሄድ ነው። ስለዚህ የመጨረሻ የማጠቃለያ ነገር ላይ ጌታ ሲመጣ ሀብታችን የት ነው የሚሆነው? በምድሩ ያፈራነው የት ነው የሚሆነው? በምድር ላይ ያለን ነገር ሁሉ እና እነኚህን ነገሮች ስናይ መጨረሻ አንድ ጥቅሶች ላነብ ፈልጋለሁ ከዛ ለእናንተ የመጨረሻ የመስጊያ ሐሳብ እንድትሰጡ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 10 ላይ እንዲህ ይላል የጌታ ቀን ግን እንደ ሌባ ይመጣል በዚያች ቀን ሰማያት በታላቅ ድምጽ ያልፋሉ የሰማይን ፍጥረት በእሳት ይጠፋል ምድርና በርሷ ያሉ ነገሮች ነገር ሁሉ ይቃጠላል ይላል በሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 10 ላይ በማቴዎስ ወንጌል ምዕራፍ 6 ከቁጥር 20 ላይ ደግሞ ነገር ግን ብል ይበላው ዝገት ሊያበላሽው ሌባም ቆፍሮ ሊሰርቀው በማይችልበት በዚያ በሰማይ ለራሳችሁ ሀብት አከማቹ ይላል በማርቆስ ወንጌል ምዕራፍ 4 ከቁጥር 19 ነገር ግን የዚህ ዓለም ውጣ ውረድ የሀብት አጓጊነት እንዲሁም የሌሎች ነገሮች ምኞት ቃሉን አንቀውስክ በመያዝ ፍሬ እንዳያፈራ ያደርጉታል ስለዚህ እነኚህ መጽሐፍ ቅዱሶች ምን ያህል ሀብትን መውደድ ምድራዊ ነገርን መውደድ ከሰማያዊ ነገር ሊያጎለን እንደምችል ያስተምሩናል የተያየነው ነገሮች ሁሉ ከወንድሞቻችን የሰማነው እነኚህን ነው በመጨረሻ ለተመልካቾቻችን ለአድማጮቻችን ይሄንን ፕሮግራም ለሚከታተሉ በዛሬ ዘመን አሁን ባለንበት በ2023 በአውሮፓውያን እና በኢትዮጵያ አቆጣጠር በ2015 ብዙ ሰዎች እግዚአብሔርን ለማገልገል ወጥተዋል እግዚአብሔርን እናገለግላለን እንላለን የሰማይ መዝገብ እናዘጋጃለን እንላለን ሁላችንም መጨረሻችን ወደ እግዚአብሔር መንግስት ነው እና የሰማይን ደግሞ ያገለገሉ ሰዎች በመጽሐፍ ቅዱስ በታሪክ ውስጥ ያገለገሉና ሐዋርያው ጴጥሮስ እኛ ሁሉን ነገር ትተን የመጣን ያገለገልን ምንድነው ሽልማታችን ብሎ እግዚአብሔር መልስ ክርስቶስ በምድር በነበረ ጊዜ ሽልማታቸው ምን እንደሆነ 12ቱን ነገዶች እስራኤልን ቁጭ ከሱ ጋር ሆነው ሊፈርዱ እንደሚችሉ እንደገና ሀብታሙ ሰውዬ ደግሞ ንብረቱን ሽጦ ተከተለኝ 10ቱንም ትእዛዛት ህግንም ሁሉ ጠብቆ
የቀረኛው የሚጎለኝ ምንድነው ለዘላለማዊ ህይወት ሲል ለድሆች ሰጥተህና ያለውን እናስታውሳለን በመጽሐፍ ቅዱሳችን ውስጥ። እንደገና ያቀራጩ ደግሞ ዘኪዮስ ያደረገውንም እናስታውሳለን። ሀብቱን ሁሉ ግማሹን አካፍዬ እሄዳለሁ ብሎ የነገሩ ዋናው መሰረት የሰው ልቡ ነው ማለት ነው። ትህትናው ልቡ ለድሆች የሚያደርገው ለመንግስት ሰማያት ራሱን ያዘጋጀው ከሀብት በላይ የእግዚአብሔርን መንግስት መውደዱ ላይ ነው ያየነውና ዛሬ በዛሬ ዘመን ያሉ እግዚአብሔርን ሊያገለግሉ ወንጌልን ለምእመን ሊያርጉ ለመንግስት ሰማያት ሊያዘጋጁን ያሉ ሰዎች እነኚህን ታላቅ ሽልማት ሊያገኙ ምን ሊያረጉ ይገባቸዋል ብላችሁ ለአድማጮቻችን ለተመልካቾቻችን ምእመኑስ ደግሞ ራሳቸውን ሀብታቸውን እንዴት እንደሚያዘጋጁ ባጭር ባጭር ሁለት ሁለት ደቂቃ በተቻለ መጠን ማጠቃለያ እንድሰጡ ከወንድሜ ኢሳያስ ጀምራለሁ። ዶክተር ማርቆስ ተቀጥላለ ከዛ ሐሳቡ ማጠቃለያውን ታረግና በጸሎት ተዘጋልናለ። ወንድሜ ኢሳያስ ያ ዳንዴ ምን ረዳው ትልቅ ነገር ቢኖር ብዙ ጊዜ እግዚአብሔር የሰጣቸውን እድል በጊዜ የሚጠቀማሉ፣ እግዚአብሔር የሰጣቸውን እድል ደግሞ ዘግይተው የሚጠቀማሉ። እግዚአብሔር ምን ጊዜም የእድል አምላክ ነው። ለምሳሌ ሙሴን ስንወስድ የእግዚአብሔር ጥሪ እንግዲህ ከጊዜ በኋላ የመጣለት ነው። በተለይ ያዕቆብን ምድር ስንወስድ ያዕቆብ ሲባክን ኑሮ በመጨረሻ ላይ ራሱን አስተውሎ ወደ እግዚአብሔር መምጣት የፈለገ ሰው ነው። እግዚአብሔር በየትኛው አቅጣጫ ብንሆን በጊዜም ብንመጣ አርፍደንም ብንመጣ እምቢ የሚል አምላክ አይደለም። ስለዚህ እስካሁን ድረስ የሚጸጽቱን ያደረግናቸው ነገሮች ካሉ ገና ጊዜው አልመሸም። ስቲል እግዚአብሔር ጥሪ አለው፣ ሀብታችንን በሰማይ እንድናከማች፣ ንብረታችንን በሰማይ እንድናከማች። ስለዚህ ዛሬ ለሚያዳምጡኝ የማስተላልፈው መልእክት ቢኖር ያዘንባቸውን እርግፍ አድርገን ጥለን መልካም የሆኑትን ከክርስቶስ ጋር አብረን ይዘን አሁን ባለንበት ደረጃ ባለው ተነስተን መዝገባችን በሰማይ ለመሰብሰብ ውሳኔያችን ይሁን። እግዚአብሔር ይስጥልኝ። ይሄ ነው እኔ የምጨምረው። ከዚህ ይወጣ አይደለም ወንድሜ፣ አንተም እንደቋጨው ገንዘብ በራሱ መጥፎ አይደለም። ንብረትን ማፍራት እግዚአብሔር ከመፈልግብን ነገሮች አንዱ ነው። ጥያቄው ግን ለማንና ለምን ነው? መቼስ ጌታ ኢየሱስ ክርስቶስ እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው ያለው ከስራ ፍሬ በኩሩን አንደኛው ተቀዳሚው የምል የጥበብ ቃል ጨምሮበታል። ጌታ ሲናገር በማቴዎስ 6:24 ላይ ለሁለት ጌታ መገዛት አይቻልም። አንደኛው ገንዘብ፣ የገንዘብ ፍቅር ቀላል ጌታ አይደለም። ለጌታ ያለንም ፍቅር ከምንፈተንባቸው ነገሮች አንዱ ወይም አንድን ክርስቲያን መለየት ከፈለጋችሁ በገንዘቡና በሰውየው መካከል ያለው ርቀት፣ በሰውየውና በክርስቶስ በኩል ያለው ርቀት በመለካት ማግኘት ይቻላል። የገንዘብ ፍቅር፣ የገንዘብ መውደድ የኃጢአት ሁሉ ስር ነው። ጨካኝ ነው ገንዘብ። ግን ገንዘብን ለአፍቃሪ ጌታ ማዋል እዚህ ላይ አሁን እስካሁን ከተለያዩ ህይወቶች የተማርነውን በመከተል ትክክለኛ ቦታና ምክንያቱም የተሰጠን ሰርተን ያገኘነው ጤና ያገኘነው ኖሮን ስራ አግኝተን ጊዜ እግዚአብሔር ሰጥቶን እድሜ ሰጥቶን የተሰጠን ነገር ነው። ለሰጪው ስጦታውን ሳይሆን በማክበር ልንመልስለት፣ ያም ወንጌሉን በማስፋት ለወንጌል ስርጭት በመጠቀም
ለዚያ ደግሞ ለቅዱሳን መሰብሰቢያ የሞናው ማምለኪያ ቦታ እና ተመሳሳይ ሰማያዊ ስራ በመድር በመስራት ያ ነው የተጠየቀን ያለ ነው። ለዛ ደግሞ 5 ከተሰጠን 10 2 ከተሰጠን 4 1 ከተሰጠን እንዳንድ ቀብር ተመክረናል። ለጌታ በሙላት እንድንገዛና የሰጠውን ንብረት መልሰን ለሱ በመስጠትና ለክብሩ በማዋል በስማ እንድናስቀምጥ ይህ ብቻኛ ምክር ከኢኮኖሚስት ወይም ደግሞ ከገንዘብ ተንባይ ሳይሆን ከእነዚያ ፈጣሪ ከሆነው ከፍቅር አምላክ ከጌታ ምክር ተሰጥቶናል። እና ለሁለት ጌቶች ሳይሆን ለእውነተኛው ጌታ ለነፍሳችን አዳኝ እንድንገዛ ሁሉን ንብረት ለዛ ክብሩ ማዋያ እንድናውል አስቀድመን የእግዚአብሔር መንግስት ጽድቁን እንድንሻ ይህን ነው ትምህርቱ የመከረን እግዚአብሔር ስትልኝ። እሺ፣ እኔም ወንድሜ ኢሳያስ ነው ወንድሜ ማርቆስ ያነሱትን እንደተጠበቀ ሆኖ አሳባቸውን እጋራለሁ ማለት ነው። እና እግዚአብሔር ዋናው ነገር የሚባርክ አምላክ ነው። እግዚአብሔር በበረከቱ አይታማም፣ በባርኮቱ አይታማም። በምድርም ቤትም ቢሆን እግዚአብሔር በጥቂቱም በብዙም መባረክ የሚሳነው አምላክ አይደለምና ሁልጊዜ እግዚአብሔር ሊባርከን ባስቀመጠው መንገድ የምንሄድ ከሆነ ሁሉም በበረከቶቹ ተካፋዮች ነን። ግን መጠቀም ያለብን አሁን እንዳይቀላቀልብን የዓለም ነገርና የእግዚአብሔር ነገር። ዓለም የሚለው ነገር አለ። አሁን እግዚአብሔር ለምሳሌ በሂሳብ እንኳን አንድ ሲደመር አንድ እግዚአብሔር አንድ ነው ነው የሚለው። ዓለም የምትለው ሌላ ነው፣ ያስተማረችን ሌላ ነው። እና ዓለም ደግሞ ምንድን ነው የምትለው? ሀብት ለማካበት ሀብት ለመሰብሰብ መቆጠብ ያስፈልጋቸዋል ነው የምትለው። ዓለም የምታስተምረው ወይም ሌላ ማንም የሚያስተምረው ማስቀመጥ ሴቪንግ ዲፖዚት እነዚህ ቃላቶችን ነው። እግዚአብሔር ግን ደግሞ በትኑ ነው የሚለው፣ ስጡ ነው የሚለው። እንትኑም አይገናኝም። እና ሌላው ደግሞ የገረመኝ ነገር ምንድን ነው? አሁን ከሙሴም የምንማረው ከአብርሃምም የምንማረው መተው የሚለውን ነገር በመያዝ አይደለም፣ በመጣበቅ አይደለም። ዓለም የሚለው ያለህን ያዝና እሱ ነው የሚሰፋልህ፣ እሱ ነው የሚጨምርልህ ነው የሚለን። እግዚአብሔር ግን አሁን ያስተማረን ምንድን ነው? ተው፣ ከተደራጀህበት ከተቀመጥክበት እስቲ ለእኔ ብለህ ነው የሚለው። ተውና ደግሞ እኔ ስጥልህ ታየኛለህ። ቃሉም እኮ የሚለው ለእኔ ብሎ ቤቱን ያልተወ፣ ለእኔ ብሎ ኑሮውን ያልተወ፣ ለእኔ ብሎ እናቱን አባቱን ሚስቱን ልጁን ያልተወ ነው የሚለው። በመተው ነው የእግዚአብሔር በረከት ያለ። መሰብሰብ የሚቻለው በማከማቸት ዲፖዚት ወይም ሴቪንግ እንደዚህ እንደሚባሉት በማስቀመጥ ሳይሆን በመተው ነው፣ በመልቀቅ ነው። ለእግዚአብሔር ክብርና ለሰዎች ጥቅም በማዋል ነው በረከት ያለው መሰብሰብ የሚቻለው። መሰብሰብ የሚለው ቃል ራሱ በመተው ነው መሰብሰብ የሚቻለው። ይሄ የእግዚአብሔር ሂሳብ ወይም የእግዚአብሔር ስሌት ነው። እና ይህ ደግሞ ሊገባን የሚችለው ምንም እንኳን በመከራም ውስጥ ብንሆን አሁን እንደ ሙሴ አሻግሮ የማየት ከነበረበት። እኔ የገረመኝ ነገር ትራምፕ ከቤተ መንግስት ላለመውጣት ምን አድርጎ እንደወጠኛ ሁላችንም እዚህ ስላለን እናያለን። አሁንም ሌሎች በስልጣን ላይ ቁጭ ብለው ያሉ 4 ኪሎም በሉ የወጡም ለመግባት የሚያደርጉትን ጥረት ያሉም ላለመውጣት የሚያደርጉትን ነገር ታያላችሁ። ሙሴ ግን እንደዛ አይደለም፣ ወጣ ይላል፣ ለቆ ሄደ ነው። በረከት ያለው መሰብሰብ የሚቻለው ጥብቅ በማለት ወይም እዛ ሆኖ የሙጥኝ መውጥ እንደ ጉንዳን በመናከስ አንገተ ይቆረጥ በማለት ሳይሆን ለቆ በመውጣትም ለካ በረከት አለ፣ ለቆ በመውጣትም መባረክ አለ። እና ጳውሎስ ያለውን አንድ ሀሳብ ለአንሳና
لا تقال بسلوتي ما تقال لالو بابلوس بروم مراف سمنت كتر اسرا سمنت لاي عند بتاو لبين من كانجر يناجرال ይሄን እንድናይ በእውነት እግዚአብሔር አይኖቻችን ይግለጥልን ለኛ ይላል ለኛ ለሁላችን ጳውሎስ ለራሱም ለኛ ይገለጽ ዘንድ ካለው ክብር ጋር በመዛዘን ያ ሁሉ ዘመን ስቃይ ምንም እንዳይደለ አስባለሁ ጳውሎስ እንደ ጳውሎስ የተሰቃየበትን በሁለተኛ ቆሮንቶስ ምዕራፍ 11 ላይ ይተነትናልና እዛ ላይ ብዙ ጊዜ አይሁዶች ሶስት ጊዜ እንደደበደቡት በድንጋይ እንደተወገረ የምበላውን ምግብ ፈልጎ እንዳጣ ብዙ ጊዜ እንደጾመ በወንበዴዎች ስጋት በቤተ ክርስቲያን በነበሩ ሰዎች ስጋት ጭንቅ እንደነበረው ብዙ ነገሮችን በሁለተኛ ቆሮንቶስ ምዕራፍ 11 ላይ የጳውሎስ ስደትን የጳውሎስን መከራ ታያላችሁ። ግን ስቃይ ደርሶበት ታስሯል፣ ተደብድቧል፣ ተወግሯል፣ ተጨንቋል፣ ተገፍቷል። ጳውሎስ ግን ምንድነው የሚለው? ለኛ ሊገለጥ ካለው ክብር ጋር ሲመዛዘን ያሁኑ ነገር ምንም እንዳይደለ ቆጥራለሁ። እኛ ትልቁ ለኛ እግዚአብሔር አቬል ያረጋው ያቀረበልንን እንድናይ አይኖቻችን እንዲገለጥ። አሁን ሙሴን ከቤተ መንግስት ያስጣለው ቤተ መንግስትን እንቢ ያስቻለው ያስባለው ነገር ምንድነው ብለን ልስና አብርሃምን ከነበረበት ከተወለደበት ካደገበት ሀብቱን ካከማቸበት ቦታ እንዲወጣ ያደረገው ነገር ምን ታይቶት ነው የሚለው ነገር ሌላ የተሻለ ነገር ታይቶት ነው። ዝም ብሎ አይደለም፣ መላምትም አይደለም፣ በግምትም አይደለም። የተሻለውን ካላየ ሰው የያዘውን አይለቅም። ስለዚህ እዚህ ለማከማቸትም ባንክ ኦፍ አሜሪካ ካፒታል ባንክ ቮልስቫገን ይያል ባንኮችን ከምንመራርጥ የተሻለው ባንክ እንድታየ አስቀምጡ ልባችሁ ሰብስቡ የተባለበት ቦታ ላይ መሰብሰብ እንድንችል በእውነት እግዚአብሔር አይኖቻችን ይግለጥልን ይርዳን የሚል ሐሳብ ነው ማጠቃለያ ሊሰጥ የምፈልገው። እንጸልይ። እግዚአብሔር አባታችንና አምላካችን ዛሬ ስላስተማርከን ትምህርት ስለመከርከን ምክር ስለገለጥክልን እውነት ስላበራህልን ብርሃን እጅግ አድርገን ከልብ እናመሰግናለን። አቤቱ አንተ መልካም ቸር አባታችን ነህ፣ ቅዱስ ወላጃችን። አቤቱ አንተ በነገርከን መንገድ መሄድ እንድንችል ዓለምና ሰይጣን እኛው የኛው ስጋችን እንደምነግረን ሳይሆን ያንተ መንገድ እንድንከተል አንተ ምታሳየን ማየት እንድንችል አንተ ምታብራልን ብርሃን መከተል እንድንችል አቤቱ አንተ ኑሩ እንደምትልን መኖር እንድንችል ጸጋህን አብዛል። እግዚአብሔር አባተን አምላክ ለኛ የተዘጋጀልንን ክብር ማየት እንድንችልበትን አይኖቻችንን አንተ ግለጥልን። እንደ ሙሴ አሻግረን ትኩር ብለን የምናይበት እንደ አብርሃም ለቀን በቃሊ ላይ የምንጠማጠምበት እምነት አንተ ስጠን። አቤቱ አባታችንና አምላካችን ሆይ በመንፈስህ አንተ እርዳን። ህይወታችንን ሁሉ ዳስልን፣ ቀሩን ዘመናችንንና ጊዜያችንን ባርክልን። በዚህ ፕሮግራም እየተሳተፉትን ወንድምን ዶክተር ማርቆስን ወንድም ኢሳያስን ይሄ ራሄል አንተ ባርካቸው አንተ ባርከ። አቤቱ እኛ እንደተናገርነው ደግሞ መኖር እንድንችል ጸጋህን አብዛልን። በናዝሬቱ በኢየሱስ ስም አሜን አሜን። እግዚአብሔር ይባርካችሁ። ፕሮግራማችን በዚህን ጨርሳለን። የሰማነውን እግዚአብሔር በልቦናችን አድርጎ የተግባር ሰው ያድርገን። አድማጮቻችን በዚሁ በጌታ ሰላምታ ደህና ደሩ፣ ደህና ዋሉ። ባላችሁበት እግዚአብሔር ይባርካችሁ።